አህማጌዱ ነው ዘመኑ የጌታ ምንጫ አገሬሰቅ ምልክቱ ነው ከፈጽሟር ፍቅር ከዝግዛ ሰላምተ ርማ በስም አብ ወወልድ ወመንፈስ ቅዱስ አህጁ አምላክ አሜን ጌታችን ደቀ መዛሙርቱን ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ አላቸው በምድር የምንኖርበት ዋናው ምክንያቱ የዘላለማዊ ሕይወት መዘጋጀት ነው የተሰጠንንም ውድ ጊዜ አሟጠን በትክክለኛው መጠን መጠቀም ዘላለማዊ ሕይወትን ለመውረስ የምናደርገው ዝግጅት ክርስቲያናዊ ጥበብን የተሞላ መሆኑን ያመለክታል በነገራችን ላይ ስንቶቻችን እንሆን የዓለም ፍጻሜ ያመለክታሉ ተብሎ ከተገለጹት ምልክቶች መካከል አምስቱ ወይንም ደግሞ አብዛኛዎቹ መፈጸማቸውን የምናውቅ ስንቶቻችን ነን እነኚህ ነገሮች እየተፈጸሙ ካሉ ምን ማድረግ እንዳለብን የምናውቅስ እነማን እንሆን ጌታችን ራሱ ስለ ዳግም እጻቱ ተናግሯል በግርማ መለኮቱ በቅዱሳን መላእክትም ታጅቦ የሚመጣ ስለ መሆኑም በደቀ መዛሙርቱ አሳስቦናል ዳግም እጻቱ ድንገተኛ እንደሆነ መብረቅ ከምስራ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና የሰማያትም ማይላት ይናወጣሉ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ በማለት ነግሮናል በርካታ ክርስቲያኖች የመጨረሻዊ ፍርድ ቀን ሩቅ ስለሚመስላቸው የማይሆንም አድርገው ስለሚገምቱ በግድ የለሽነትና በኃጢአት ይኖራሉ ከመጨረሻው ፍርድ አስቀድሞ በርካታ መለኮታዊ ፍርዶች በየጊዜው እንደሚሰጡብን በማስታወስ መንፈሳዊወታችንን ማሻሻል ይኖርብናል አዎን መለኮታዊ ፍርድ በተናጥል በሰዎች በቦታዎች ይልቁንም በመላው ዓለምም ላይ እንደተሰጠ የሚያረጋግጡልን ታሪኮች አሉ እንደ ምሳሌም ዘመን የውሃ የሰዶም የገሞራ ጥፋቶች የጥንታውያኑ የአሶር የባቢሎን የሮማ መውደቅ ሊጠቀሱ ይችላሉ እኛም ከክርስቲያናዊ ሕይወት ከተለየን ከእግዚአብሔር ፍርድ የማናመልጥ መሆናችንን ማስተውስ ይኖርብናል ባለቤቱ መቼ እንደሚመጣ ስለማናውቅ የመንፈሳዊ ህይወታችንን ጉዳይ ዞትር የምንከታተልና የሃይማኖታችንም ሻማ ሳይጠፋ ነፍሳችንን በንጽህና እንደጠበቅን መበርታት ይኖርብናል በቅዱስ ወንጌል የመምጣትህና ያለሙ ፍጻሜ ምልክት ምንድን ነው ብሎ የጠየቁት የእጁን ታምራት ተመልክተው የቃሉን ትምህርት ሰምተው ሁሉን ትተው ቤታችን መድኃኒታችን ኢየሱስ ክርስቶስ ከዋለበት የዋሉ ካደረበት ያደሩ ትምህርት ተአምራት ያልተከፈለባቸው ቅዱሳን አባቶቻችን አዋርያት ናቸው እነርሱም የተናገራቸውን ሰምተው ለብቻቸው ሲሆኑ በሚያድሩበት በደብረ ዘይት ተራራ ላይ ጌታ ሆይ ንገረን ይህ መቼ ይሆናል የመምጣትህና የዓለሙ ፍጻሜ ምልክት ምንድን ነው ብለው ጠየቁት ሰላም ይኑረን ተስፋን አንጣ ውድ የጊዜ ቲዩ መርሃ ግብር ተከታታዮች እንደምን ሰነበታችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን በዛሬው መርሃ ግብራችን ታዲያ ለዓለም ፍጻሜ መቅረብ ምልክት ተደርገው ከተገለጹት መካከል በመፈጸም ላይ ያሉትን ምልክቶችና እኛስ አሁን ላይ ምን ማድረግ አለብን ወይንም ደግሞ ከኛ በዚህ ጊዜ ምን ይጠበቃል የሚለውን አብረን እንመለከታለን ሰናይ ቆይታ ሰብስክራይብ በማድረግ ቤተሰብ ይሁኑ ጊዜ ትዩብ ቅዱሳን አባቶቻችን ሐዋርያት የክርስቶስን ዳግም ተመልሶ መምጣትና የዓለምን ፍጻሜ ለመረዳት በአይነታችን ኢየሱስ ክርስቶስን የጠየቁት ጥያቄ የመምጣት ነገር ምልክቱ ምንድን ነው የሚል ነበር ጌታችንም ለቅዱሳን ሐዋርያ ሲመልስላቸው እንደዚህ አለ ብዙዎች በስሜኔ ክርስቶስ ነኝ ብሎ ይመጣሉ ብዙዎችንም ያስታሉ ይህ የመጀመሪያው ምልክት ነው ይህም ማለት ከሰው ልጆች ሃይማኖት ይጎላል ከእውነተኛ የቱ ሃይማኖት ብዙዎች ይናወጣሉ ይክዳሉ ስለዚህም ተጠንቀቁ ብሎናል ተጠንቀቁ ማለቱም ሃይማኖታችሁ አትውጡ አትካዱ ማለቱ ነው ዛሬ እንደምንመለከተው ይህንን የትንቢት ቃል ሕይወታችን የሚፈጸምባቸው ከቀናችሁና ከጸናችሁ ኦርቶዶክሳዊት ተዋህዶ ሃይማኖታችን ወጥተው በተለያዩ ጥቅማጥቅምም ተጠምደው ሃይማኖታቸውን የካዱ ወይንም ደግሞ መናፍቅ አሉ። ጌታችንም ቀጥሎ ለሐዋርያት እንዲህ አላቸው ሕዝብ በሕዝብ ላይ መንግሥትን በመንግሥት ላይ ይነሳሉ በየአገሩም ረሃብ ቸነፈር የምድር መነወጥ ይሆናል ከዚህ አያይዞ ጌታችን እንዲህ አላቸው ብዙዎች የሐሰተኞች ነቢያት ይነሳሉ ብዙዎችንም ያስታሉ በአሕዛብ ላይ ምስክር ሊሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል ይህም ማለት በወንጌል የተነገረውን ነገረ ድህነት ያመነ የተጠመቀ ይድናል ሥጋዬን የበላ ደሜን የጠጣ የዘላለም ይወታለሁ የሚለውን አልሰማንም እንዳይሉ ለፍርድ እንዲሆንባቸው ባላመኑትም ዘንድ ወንጌል እንደሚሰበክ ተናገረ ዛሬም የሊፈጸም አዛብ እንኳን ሳይቀሩ ወንጌሉን እንመራመረው ብለው በቤታቸው አኑረውት ይገኛሉ ከዚያም ጌታችን ለአዋርያት እንዲያላቸው አላቸው ብዛት የተነሳ ፍቅር ከብዙ ዘንድ ትጠፋለች አመፅ ለእግዚአብሔር እጋ ለመታዘዝ ነው ከዚህም የተነሳ ፍቅረ እግዚአብሔር ትቀዘቅዛለች ማለትም ስለ ፍቅረ እግዚአብሔር ብሎ በእውነት ማገልገል የቅድስና በመንፈሳዊነት መዘመር መቀደስ መስበቅ የተለያዩ መንፈሳዊ አገልግሎት ማገልገል እየቀነሰ ይሄዳል ሁለተኛው ፍቅረ ቢጽ ነው ወንድምን መውደድ ይቀንሳል ስለዚህ ሰውን ከመውደድ ይልቅ ገንዘብን ስልጣንን መውደድ ይቀድምና እርስ በርስ መጠፋፋት ይሆናል እነዚህንና በምዕራፉ የተጠቀሱ ምልክቶችን በተመለከታችሁና በሰማችሁ ጊዜ በሃይማኖትና በምግባር ጽኑ ብሎ አዘዛቸው እስከ መጨረሻው የጸና እርሱ ይድናል እንዳለ የሰው ልጅ ከመዝገበ ልቡ በደልን ጸንሶ ኃጢአት እንዳያዘነብል ቅዱስ እግዚአብሔር አትሮን አቁሞ መጽሐፍ ዘርግተው የሚያስተምሩ መምህራንን ብራና ዳምጠው የሚረባውን የሚጠቅመውን የሚጽፉ ጸሐፊያንን አስነስቶ ይመክራል ያስተምራል ይህም የሰው ልጅን ከምክንያት ለማራቅ አንድም ደግሞ ለማሰማር የተደረገ ነው ምክንያቱም የሰው ልጅ ለበደሉ ምክንያት ማደላደል የሚወድ ስለሆነ አስቀድሞ ህጉን ትእዛዙን እንዲሁም ምን ልናደርግ እንደሚገባ ጸሐፍትን አነሳሶ ጽፎልናል መች ነገርከኝ መች ጻፍክልኝ መቻወቅኩኝ ከሚሉት የመሸሸጊያ ሐሳቦች አሁን ላይ ለበደል ምክንያት ሊሆኑ አይችሉም የበደልን ቅጣት የጽድቅን ዋጋ በጉልህና በተረዳ በአሥራው መጽሕፍት አጽፎልን ስለ ነው። ከእነዚህም ውስጥ አካላዊ ቃል ወልድ ኢየሱስ ክርስቶስ ከመቤታችን ከቅድስ ድንግል ማርያም ከሥጓ ሥጋ ከነፍሷ ነፍስ ነስቶ ለድህነተ ሰብ ለድኅነተ አለም ሰው ሆኖ በምድር በተመላለሰ ጊዜ የሰው ልጅ የመጽሕፍትን ምስጢር እየጠበቀ እንዲኖር ሕገ እግዚአብሔር ተጣሰ ህግ አጋንንት ተነገሰ ብሎ እንዲቀና እዛዛትን እንዲፈጽም በቃልና በተግባር አሳይቶ አስተምሯል ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋለ ስብከቱ ያስተማራቸው ትምህርቶች የበዙ ቢሆኑም ቅሉ ነገረ መጻአቱን ያስተማረበትና የምጣር የሚባሉት ምልክቶች ያካተተበት እንዲሁም ሰዎች እነዚህ ምልክት ተመልክተው ወደ አሰውሎት እንዲመለሱ አንባቢው ያ የሚል ቃል የተናገረበት የደብረ ዘይት ተራራ ምርት ልብን ሰቅዞ የሚይዝ ነው እንዳሪዮስ ያሉ ከመዛግብት ቤት ገብተው መጻፍትን አገላብጠው በሥጋዊ ሐሳብ ተርጉሞ ለክህደት ሲበቁ የመጻፍት ምስጢር የተሰወረባቸው ደግሞ አንብበው ከክፉ ለመራቅ ከመክሰፍት ለመጠበቅ ከመግባር ለመድረስ ሲገባቸው በጥበብ ስጋዊ ሞትን መያዝ በማይችል ፍልስፍና ያላሰውሎ ሲናገሩ አንድም ሲያትቱ ይታያሉ የበቁ ከአስተውሎት የደረሱ ግን መጽሐፍትን አንብበው ጥበብ መንፈሳዊን ኃጢአትን መጥላት የተሰኘውን ፍልስፍና አምላካዊን ገንዘብ ያደርጋሉ ማንበብ ብቻ ሳይሆን የሚረባው ማስተዋልም ጭምር መሆኑን ለማጠየቅ ጌታችን እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል በማለት የተናገረው ስለዚህም የምጣር ተብለው በጌታችን የተገለጡት በወንጌል የሰፈሩት ምልክቶች የሚያነብሰው ያሰውል ዘንድ ይገባዋል የሚያነብ ብቻ ሳይሆን የሚያደምጥም የመጻአቱን ነገርና ምልክቶች ሰብ የተመሰለው ወንጌላዊ ቅዱስ ማቴዎስ በስፋት አስፍሮት ይገኛል ህገ ጸባያዊ ህገ መጽሐፋዊ እየፈጸመ ድህነትን የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ በሙሴ ወንበር ላይ ተቀምጠው ሳለ በኩይ ምግባር እየተዘፈቁትን ጻፎችና ፈሪሳውያንን እስራቸውና በምግባራቸው ከኮነናቸው በኋላ ከቤተ መቅደስ ወጥቶ ቋለበት የሚውሉ ቃደረበት የሚያድሩ የቃሉን ትምህርት የሚሰሙ የእጆቹን ተአምራት የሚመለከቱ አዋሪያትን አስከትሎ የዘይት ወይራ ወደሚገኝበት ወደ ደብረ ዘይት ይዟቸው ወጥቶ ሁሉንም ነግሯቸዋል ኦርቶዶክሳዊ ተዋህዶ ቅድስ ክርስቲያን የጌታችንን ቃል እንደ መርገፍ ይዛ ነገረ ምጻአትን በስፋትና በሙላት ታስተምራለች መነሻዋና መዳረሻዋ በደብረ ዘይት ተራራ የተፈጸመው ክሰት ነው ስግው ቃል ወልድ ኢየሱስ ክርስቶስ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ እንደተናገረ ገድል ትሩፋት የተገኘለት እንኳን ቢሆን የምድርን ፍፃሜ የጌታን መምጣት ሊያውቁ አይቻለውም ይህ ቢሆንም ቅሉ ምድር ጣር ላይ የምትሆንበት ጊዜ የሰው ልጅ ተመልክቶ እንዲመለስ በማሰብ ጌታችን ምልክቶቹን ነግሮናል እነዚህ ምልክቶች አስቀድመው በተለያዩ ጊዜያቶች የተፈጸሙ ቢሆኑም ፍጻሜ ዘመን ላይ ግን የራቀው ቀርቦ የደበዘዘው ጎልቶ የተሸሸገው ተገልጦ በስፋት ይታያል ነድን ዓለም ኢየሱስ ክርስቶስ ምልክቶቹን የተናገረው አንድም በመጽሕፍት ያጻፈልን ለእውቀት ብቻ ሳይሆን ለጥንቃቄም ለማስተዋልም ይረዳን ዘንድ ነው የበረቱና የመጽሕፍትን ምስጢር የተረዱ ይቃውንት ደግሞ የጌታችንን ትምህርት እንዳብነት ይዘው በዮሐንስ ራእይ ላይ ሰባት ራሶች ተብሎ የተጠቀሰውን በፍጻሜ ዘመን የሚፈጸሙ ሰባቱ አረስተ አጣው ምሳሌዎች ናቸው በማለት ሌሎችን ምልክቶች ያክሉልናል አይሁድ ምልክትን ይሹ ነበር ነገር ግን በምልክቱ ሊመለሱ እግዚአብሔርን ሊያከብሮ አስበው ግን አይደለም ከእምነት ይልቅ ምልክት የሚያስቀድም ለድኅነት የሚያበቃ ሕይወት አይገኝለትም ስለዚህም ምልክት ሲያ የሚጸና ምልክት ሲቀር የሚበድል አይነት ሰው ልንሆን ፈጽሞ አይገባም በጥቅሉ የምድር ጣር ምልክቶች በመጽሐፍት የተጻፉት የሰው ልጅ ምልክቶችን እያሻ እንዲኖር ሳይሆን የእምነት ማደግ እንዲያሳይ መሆኑን ልንል ይገባል ከዚህ በስቲያም በደብረ ዘይት በጌታችን የተነገሩትን አስፍር እነዚህ ምልክቶች ያለምንም ማተታ በግልጽ የተቀመጡና ሩጓሜ የማያሻው ሰዎች አንብበው ሊረዷቸው አድምጠው ሊገነዘቧቸው የሚችሉ ናቸው እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ጦርንም የጦርንም ወሬ የተሰሙ ዘንድ አላችሁ ይህ ሊሆን ግድ ነውና ህዝብ በህዝብ ላይ መንግሥትም በመንግሥት ላይ ይነሳልና ራብም ጨነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል በዚያን ጊዜም ብዙዎች ይሰናከላሉ እርስ በርሳቸው አሳልፎ ይሰጣጣሉ እርስ በርሳቸውም ይጣላሉ በዚያን ጊዜ ለመከራ አሳልፎ ይሰጧችኋል ይገድሏችኋልም ስለ ስሜም በአሕዛብ ሁሉ ተጠላችሁ ትሆናላችሁ ብዙ ሐሰተኞች ነቢያትም ይነሳሉ ብዙዎችንም ያስታሉ ከአመፃን ብዛት የተነሳ ለብዙ ሰዎች ፍቅር ትቀዘቅዛለች ለአሕዛብን ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ይሰበካል እንግዲህ በነቢዩ ዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል እንዲሁ እናንተ ደግሞ ይህን ሁሉ ስታዩ ደጅ እንደቀረበ ወቁ እንደተባለ እነዚህን ያየ ለበጎ ምግባር እየተዘጋጀ ሊሆን ይገባዋል በነገራችን ላይ አብዛኛዎቹ ምልክቶች ተፈጽመዋል እስቲ ከተፈጸሙት ውስጥ በጥቂቱ እንመልከት የብርሃን ወንጌል በዓለም ሁሉ መሰበክ እጅግ በተፋጠነ መልኩ ሰዎች ከእውነተኛ ይቱ ቤተ ክርስቲያን መውጣታቸውና መለየታቸው አይሁድ ወደ ጌታችን መመለሳቸው የሐሰተኞች ነቢያትና የሐሰተኛ ትምህርቶች መስፋፋት የሥነ ምግባር ደረጃ ዝቅ ማለትና አስፈሪ ወንጀሎች ጥንቆላና ሰይጣና ያሰራሮች መበራከት እናም በመጨረሻ ጦርንም የጦርንም ወሬ የተሰሙ ዘንድ አላችሁ ይህ ሊሆን ግድ ነው የሚሉት በአብዛኞቹ እየተፈጸሙ ናቸው ታዲያኛ ምንናድርግ እናድርግ ወንጌልን የተረዳ አንድም ያነበበ የጌታችንን የትምህርት አሰጣት በስፋት መረዳት ይቻለዋል በመዋለ ስብከቱ ለሚከተሉት ሁሉ እውነትን ገልጦ ሲያስተምራቸው ወየውላችሁ በሚል ቃል ብቻ ሳይሆን ሊያደርጉት ስለሚገቡ ነገሮች የድህነተ ሥጋ የድህነተ ነፍስ ሊፈጽሙትና ሊከውኑት የሚችሉትን አንሰላስሎ ይነግራቸው ነበር ለዚህም እንደ አብነት የምንይዘው በዚሁ በደብረ ዘይት ያስተማረውን አብይ ትምህርት ነው በምልክቶቹ ተደናግጠው ደመሸበር እንዳይሄዱና ከምልክቶች ሁሉ በላይ መሆን የሚችሉበትን በተስፋ የሚያጸና የመፍትሔ ቃላቶችን ነግሯቸዋል ይህም በኋላ ለሚነሱ መምህራን ምሳሌ የሆን ዘንድ ነው አትሮን ሳቁመው መጽሐፍ ዘርግተው ሲያስተምሩ እውነትን እንደ ሸማ ጥቅል እያስተማሩ ጎለጎን ደግሞ ከመከራዎች ሁሉ በላይ የመሆን ስልጣን እንዳላቸውም የመዳኛ መንገዱንም መጠቆም እንዳለባቸው ለማሳየት ነው እያለመለሙ መገሰት እንደሚባለው ተዘናግተው እንዳይወድቁ ማስታወስ ሰምተው እንዳይደናገጡ የድህነት መንገዶችን መጠቆም አስፈላጊ ነው ምልክቶቹን አንዳንድ እያለ ተናግሮ ምን መፈጸም እንዳለባቸው ባይነግራቸው ኑሮ በኋላ ለክብሮ የተመረጡ አዋርያት በአይምሮ ህፃናት ናቸውና ተሸብረው የቀረውን ትምህርቱን እንዳይዘነጉ ለተሌኮ ሲወጡን በጥርጣሬ እንዳያስተምሩ ምልክቶቹን ከጠቃሚ ምክሮቹ ጋር አጣምሮ አጉልቶ አሳይቷቸዋል ምግባር ሳይዙ ትጋትን ሳይለብሱ እግዚአብሔር ያውቃል ማለት እንደ እምነት ጥሩ ቢሆንም የራስ ጥረት ግን ያስፈልጋል ይህንንም ሊያስተምረን ስለወደደ ልንጠነቀቀው ልንሰረው የሚያስፈልገንን የነገረን ጥቂቶችንም የመፍትሄ ትምህርቶች ከወደታች እናሰፍራለን የመጀመሪያው እስከ መጨረሻው መጽናት ነው ከፍጻሜ ዘመን ምልክቶች ለማምለጥ ይረዱን ዘንድ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ካወሳቸው ምክሮች መካከል አንዱ በፈተና ማዕበል ውስጥ ተግቶ መቆምን በመከራ መናወፅ ውስጥ ጸንቶ መቆየትን ነው የዚህም ዋጋው ድህነት ማግኘት መሆኑን ለማጠየቅ እስከ መጨረሻ የሚጸና ግን እርሱ ይድናል ብሎ ነግሯቸዋል በብዙ መከራዎች ውስጥ በፍስሐና በሐሴት በርትቶ የታየው ሐዋርያው ቅዱስ ጳውሎስም ሕይወቱን አብነት አድርጎ ለሮሜ ሰዎች እስከ ፍጻሜ ሊጸኑ እንደሚገባ ነግሯቸው ነበር በተስፋ ደስ ይበላችሁ በመከራ ታገሱ በጸሎት ጽኑ ብሎ የመምህሩን ቃል ሸክፎ የተገኘ ቅዱስ ያዕቆብም ለጻት ቃል ሊፈርድላቸው ለአጣል ሊፈርድባቸው እስኪመጣ በፈተና መጽናት እንደሚገባ ከትቦልናል እናንተ ደግሞ ታገሱ ልባችሁንም አጽኑ የጌታ መምጣት ቀርቧልና በማለት በጥቅሉ በተሰደሩት ምልክቶች ውስጥ ርቷን አበው ባሰማሩት ጸንቶ መኖር ከአሳቾች ማኅበር መለየት ከሚድኑት ጎራ ያደርገናል ሁለተኛው ጥንቃቄን ገንዘብ ማድረግ ነው በጌታችን የተነገረውና ከፍጻሜ ዘመን ጥፋቶች መዳኝ የሆኖ የተጠቀሰው ኢየሱስም መልሶ እንዲያላቸው ማንም እንዳያስታችሁ ተጠንቀቁ እንዲል ነቃቄን ገንዘብ ማድረግ ነው አሰተኞች ክርስቶሶችና አሰተኞች ነቢያት ይነሳሉ ቢቻላቸው የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ነገርን ያሳያሉ ተብሎ እንደተነገረ የበግ ለምድ ለብሰው ደገኛውን መንገድ ለማሳየት የነቁ መስሎ የሚመጡትን የሐሰት ወዳጆች የተሰኙትንና በስሙ ከሚመላለሱት ሁሉ መጠንቀቅ ይገባል በዘመናችን ቀነ የመሰሉ አንደበታቸውን ያለዘቡ አስራው መጽሐፍትን እየጠቀሱ የሚያስተምሩ ውስጣቸው ግን በክህደት አሸንክላነት የተያዙ ብዙሃን ናቸው በየዋህነት ውስጥ የሚመላለሰው ደግሞ ቢጻ ሐሳውያንን መለየት ተስኖት ከኋላቸው ሲኳትን ከመርዛምነት ሴራቸው መጠበቅ ሲሳነው እናያለን እንደዚህ ያሉትን ከመስማትና ከማመን መራቅ እንደሚገባም አክሎ ገልጦልናል በዚያን ጊዜ ማንም እንሆ ክርስቶስ ከዚህ አለ ወይንም ከዚህ አለ ቢላችሁ አትመኑ እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ እነሆ በልፊ ነው ቢሏችሁም አትመኑ በማለት ስለዚህም በፍጻሜ ዘመን ማንም እንዳያስተን ማንም ልንጠነቀቅ እንደሚገባ በሐዋርያት አድርጎ አስተምሮናል ሶስተኛው አስተውሎት ነው ግብራችን መግቢያ ላይ እንደገለጥ ነው በደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን ምልክቶች የተመለከት ነው ለድህነት የማያደርስ መረበሽ አንድም መሸበር ውስጥ ከመግባት ይልቅ አንባቢ ያሰውል እንደተባለ ለፍርድ የቀረበ መሆኑን አስቦ አስተውሎትን መያዝ ያስፈልገዋል ያስተዋለ ሰው ለጥንቃቄ ራሱን ያዘጋጃል በሞተ ሥጋ ላይ ሞተ ነፍስ እንዳይፈረድበት በመንፈሳዊ ግብር ውስጥ ሆኖም ይተጋል ቀኖቹ ክፎዎች ናቸውና ዘመኑን ዋጁ ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ በማለት ነዋየ ህሩይ ቅዱስ ጳውሎስ እንደተናገረው እግዚአብሔር ፍቃድ በማስተዋል ደገኛውን ምግባር ከመያዝ አልፎ ለድህነት የተገባን ለጽድቅ ሥራዎች የተጋን እንሆናለን ሰውን የሚወድ መድኃኒታችን ኢየሱስ ክርስቶስም የሚከተሉትን በመዋለ ስብከቱ እንዲያስተውሉ ደግሞ ደጋግሞ ይነግራቸው ነበር ሕዝቡንም ጠርቶ ስሙ አስተውሉም እንዳለ ነገር ለማጽናት ካስፈለገም በማርቆስ ወንጌል ላይም እንዲሰፍሩልናል ባስተላለፋችሁትም ወግ እግዚአብሔርን ቃል ትሽራላችሁ እንደዚሁም ይህን የሚመስል ብዙ ነገር ታደርጋላችሁ ደግሞም ህዝቡን ጠርቶ ሁላችሁ እኔን ስሙ አሰውሉም ይለናል በማስተዋል መመላለስ ለድል አክሊል የሚያበቃ መሆኑን ልንረድ ያስፈልጋል አራተኛው ሽሽታችሁ በክረምትና በሰንበት አይሁን ስግው ቃል ወልድ ኢየሱስ ክርስቶስ ዘይት ስለ ፍጻሜ ዘመን ምልክቶች ነግሯቸው እንዳበቃ የመከራቸው ምክር ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዲሆን ፀሉ የሚል ነበር ክረምት ምድርን ጭጋግ ሞልቷት ጭቃ ይዟት የምትታይበት የሰው ልጅም ወደ ፈቀደው ፈጥኖ የማይደርስባት የመከራ ዘመን ምልክት ናት በመሆኑም ከመከራው ዘመናት በፊት አናዛዥ ካህን ባልጠፋበት ደግ ዘመን ላይ ተዘጋጅቶ መጠበቅ እንደሚገባ ሊያሰምረን ወዶ እንዲህ ብሎናል ጌታችንም ዳሩ ግን መጨረሻው ገና ነው ብሎ ተናግሮ ሳለ ምልክቶቹንም አስቀድሞ የገለጠላቸው ቅርብ ነው ብለው እንዳይፈሩ ራቀ ብለው እንዳይዘናጉ ነው እነሆ አስቀድሜ ነገርኳችሁ እንዲል በደጉ ቀን የፈጠረውን አምላክ ዘንግቶ መከራት በከበቡት ባስጨነቁት ጊዜ አንድም የዘመናት መከራ በደረሰ ጊዜ ለመዳን የሚያንጋጥት ሰው ከሰነፎቹ ሚዜዎች ጋር መስሎ ተመሳስሎ ይገኛል ዘመን ሳለው ለድህነት አልተጋምና ስለዚህም ቤታችን አስቀድመን ተዘጋጅተን እንድንቆይ አስተምሮናል በመጨረሻም ቅዱሳን መላእክት ለመልእክት ወደ ሰዎች ሲመጡ ከፍርሃት እያራቁ የመናገር ልማድ አለባቸው የሰው ልጅ የፈራ እንደሆነ በድንጋጤ የተያዘ እንደሆነ የመልካም ሥራ የዘገየ ይሆናል የሚመጡበት መከራዎች ሁሉ መውጫ ቀዳዳ የሌላቸው መስሎ ይታየዋል የሰውን ድካም የሚያውቅ ቅዱስ እግዚአብሔርም በነቢያቱ በአዋርያቱ በቅዱሳኑ እያደረ ከፍራት የሚያርቁ የመጽናኛ ቃላቶች በዘመናት ሲነግረን ሲመክረን ኑሯል ደብረ ዘይትም ነገረ ምጻቱንና የፍጻሜ ዘመን ምልክቶቹን ለሐዋርያቱ ሲነግር በማካከልም ደግሞ የተስፋ ቃል የመጽናኛ ትምህርት ይነግራቸው ነበር በስሙ መከራ ተቀብለው ፈቃድ ስጋቸውን ገዝተው ከእነርሱ ጋር ያለውን አምላክ ይዘው የመከራ ዘመናትን ማለፍ እንደሚችሉ አስፍቶ ሲነግራቸው የቆየ ጌታችን ሐዋርያት በምልክቶቹ መብዛት ከድንጋጤ እንዳይደርሱ የሊዮን ግድ ነውና ተጠበቁ አትደንግጡ በማለት አጽንቷቸዋል ዳሩ ግን መጨረሻው ገና ነው ብሎ ያጸናቸው ጌታችን ዳግመኛ ምልክቶቹን ሲያዩ የዓለም ፍፃሜ ነው በማለት ሳይዘጋጁ በፍርሃት ተሸሽገው እንዳይኖሩ ምልክቶቹ የማንቅያ ደውል እንደሆኑ ሊያቁ እንደሚገባቸው ለማጠየቅ እንዲሁ እናንተ ደግሞ ሁሉ ስታዩ በደጅ እንደቀረበ ወቁ በማለት ተናግሯል ይህንንም ሐሳብ ለማጽናትም ዳግም በዛው ትምህርቱ ለዚህ ሁሉ የምጣር መጀመሪያ ናቸው በማለት አጽንቶታል። ጸሎትስ ከእግዚአብሔር ጋር የምንነጋገርበት መንገድ ናት እንደተባለ አካላዊ ቃል ወልድ ኢየሱስ ክርስቶስ ፈተና የሚያድን የሚሰውር ታላቁን መጽናኛ ጸሎትን ገንዘብ እንዲያደርጉ ገልጦላቸዋል ነገር ግን ሽሽታችሁ በክረምት ወይንም በሰንበት እንዳይሆን ጸልዩ የምጣር ዘመን ተዋናዮች የፍጻሜ ዘመን መንገድ ጠራጊዎች ከመሆን ይጠብቀን እስከመጨረሻውም የሚጸና እርሱ ይድናል ይቆየን ወስብሃት ለእግዚአብሔር